ሰላም ጤና ይስጥልን ክብራን ኢትዮጵያን እንደም ኤርትራን እንደምን ቆያችሁን ለለቱ የተሰሙ ጭክ በርከት ያሉ መረጃዎችን ይዘን ተመልሰናል። ክብራን ቤተሰቦች ከዛ በፊት ግን ዋና ዋናዎቹ ልንገራችሁ። የዋትና የኦነግ ጥምረት ደብረ ብርሃን ለማያዝ በደብረ ሲና ከባድ ውጊያ ያደረጉ እንደሆነ ተገልጿል። በቅርበት የደረሰኝ መረጃ ነው። እዚህን ዝርዝር መረጃ ወደ እናንተ የማደርሳችሁ ይሆናል። ከዚህ ጋር በተያያዘ የዋት ኃይል ደብረ ሲና አካባቢ ከባድ ውጊያ አድርግ እንጂ የተለያዩ አካባቢዎች ኃይሉን እያጣ እንደሆነ ተገልጿል። በተለይም ደግሞ የአማራ ገበሬዎች ሽምቅ ውጊያ በማድረግ ቆቦን፣ ወልዲያን፣ ደሴንና የተለያዩ የአማራ ከተሞችን ነጻ እያወጡ እንደሆነ ከኋላም እየተከተሉት እንደሆነ ተገልጿል። ከዚሁ ጋር በተያያዘ የአማራ ፋኖ ኃይል መግለጫ አውጥቷል። የፋኖ አስቸኳይ መግለጫ ምን ይመስላል የማደርሳችሁ መረጃ ይሆናል። በተለይም ደግሞ ያዩ አካባቢዎችን አሁን ላይ በመቆጣጠር ይገኛሉ። ህወሓት ግን ኃይሉን በማሰባሰብ ከኦነግ ጋር ሆኖ ደብረ ብርሃንን ለመያዝ ደብረ ሲና ላይ ከትሞ እንደሚገኝ ታውቋል። አሁን ላይ ህወሓት ያለው ኃይል ደብረ ሲና ብቻ እንደሆነ ታውቋል። መንግስቴን ተገንዝቦም ኃይሉን ወደ ደብረ ሲና እንዲወስድ ተገልጿል። አጠቃላይ ከዚህ ጋር ያለውን መረጃ ወደ እናንተ የማደርሳችሁ ይሆናል። በሌላኛው መረጃ የቦረና ህዝብ በዛሬው ዕለት መንግስትና ህዝብ በአስቸኳይ ይድረስልን አለያግም ማለቃችን ነው ሲሉ ጥሪያቸውን አስተላልፈዋል። ለመሆኑ የቦረና ህዝብ መንግስትና ህዝብ በአስቸኳይ እንዲደርስላቸው ጥሪ ያቀረቡት ለምንድን ነው? የዚህንም መረጃ ወደ እናንተ የማደርሳችሁ ይሆናል። በሌላኛው መረጃ በዛሬው ዕለት አሸባሪ ቡድን የከፈተውን ጦርነት ምክንያት አድርገው የራሳቸውን ፍላጎት ለማሳከት የሚፈልጉ አካላት ላይ መንግስት ቆረጥ ያለ መልእክት አስተላልፏል። የዚህንም መረጃ ወደ እናንተ የማደርሳችሁ ይሆናል። እነዚህንና ሌሎች መረጃዎች ጨማምሬ ወደ እናንተ የማደርስ ይሆናል። የተከበራችሁ ተከታታዮች፣ ለዚህ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ አጠገቧ የደወል ምልክቷን ብትጫኑ በቀጣይ እነዚህን የመሳሰሉ መረጃዎች በፍጥነት ይደርሶታል። ቻናሉን ሰብስክራይብ በማድረግ እንዲሁም ቪዲዮ ላይክ በማድረግ እንድትጀምሩ በአክብሮት እየጠየቅኩኝ ወደ መረጃዎች አልፋለሁ። መልካም ቆይታ። በቅድሚያም ዛሬ ሸዋሮቢት በህወሓትና በኦነግ ኃይሎች ቁጥጥር ስር መዋሏ ታውቋል። እንደተለመደው መከላከያ የአማራ ልዩ ኃይልና ህዝባዊ ሰራዊቱን እንዲወጡ ካደረገ በኋላ ትንሽ እንኳ ሳይዋጋ ለቆ ወጥቷል። ወልዲያና ደሴ እንደተደረገው ይህን አለመቃወም እብደት ነው ሲሉ የተለያዩ አካላት እየገለጹ ይገኛሉ። የፌዴራልና የክልሉ መንግስት ምን እየተካሄደ እንደሆነ ማሳወቅ ካልቻሉ በአማራ ልዩ ኃይል፣ በአማራ ህዝባዊ ሰራዊትና በመከላከያ ሰራዊት መካከል የማይቀር ጦርነት እያዣበበም ነው ሲሉ ይገልጻሉ። መከላከያን አትተቹ የሚለው ጭፍን ድጋፍ የትም አያደርሰንም። አሁን ላይ ህዝባችን መስዋዕት እየከፈለ ነው። ህዝባችን ላይም ቁማር ጨዋታ ተጀምሯል። መከላከያ ስትራቴጂካዊ ማፈግፈግ እያደረገ ነው በሚል ህዝባችን በመከላከያ ላይ እምነቱን በማድረግ እስካሁን ከባድ የሆነ መስዋዕት ሲከፍል ቆይቷል ሲሉ ገልጸዋል። ራሱን ክብሩን እንዲያስጠብቅ ለምን በመከላከያ ስር እንዲሆን ይገደዳል ሲሉም ይጨምራሉ። የሚመለከታቸው አፋጣኝ መፍትሄ ካልሰጡ ህዝባችን ወደ ራሱ ትግል እንዲገባና የራሱን የጦር አሰላለፍ እንዲያደርግ ማስተባበርና መምራት እንጀምራለን ሲሉ በሀገር ውስጥና በተለያየ የዓለም ክፍል የሚገኙ የህዝብ አንቂዎች በዛሬው ዕለት ቅስቀሳና ጥሪ ሲያደርጉ የዋሉት። እዚሁ ጋር በተያያዘ በሌላኛው መረጃ የአማራ ህዝባዊ ኃይል ፋኖ በዛሬው ዕለት አጭር መግለጫ አውጥቷል። ማንኛውም የመንግስት አካል ስልጠናዎችን ቢቻለው ያስተባብር፣ ያግዝ፣ አለያ ደግሞ መሰናክል ከመሆን ይቆጠብ ሲል ነው የአማራ ህዝባዊ ኃይል ፋኖ ጥሪውን ያቀረበው። ከአማራ ህዝባዊ ኃይል ፋኖ የተሰጠው መግለጫ እንደሚያመለክተው የጦርነቱ ስፋትና አጠቃላይ ሁኔታ እየተባባሰ በመምጣቱ ምክንያት የአማራ ህዝብ የተደረገበትን ከበባ ሳይወድ በግዱ ወደ ጦርነት በመግባት ራሱን በማስጠበቅ ላይ ይገኛል። በተለያዩ አካባቢዎች የተደረገበትን ወረራ በሽምቅ ውጊያና በቻለው አቅም ሁሉ ራሱን ነጻ በማውጣት ባለበት በዚህ ሰዓት አንዳንድ ባለስልጣንን የሚሉ አካላት በመሀል እየገቡ መሰናክል ከመሆን እንዲቆጠቡ ነው ጥሪውን ያቀረበው። እነዚህ ባለስልጣንን ባዮች ከተቻላቸው ባላቸው እውቀትና ሙያ ህብረተሰቡን በማሰልጠን ራሱን እንዲያደራጅና ራሱ እንዲጠብቅ ያድርጉ፣ አለበለዚያ ግን መሰናክል ከመሆኑ እንዲቆጠቡ ነው በጥብቅ ያሳሰበው። ሙሉ ዝርዝር መረጃው በፌስቡክ ፔጁ ላይ ይገኛል። እኔ ግን ዋና ሀሳቡን ብቻ አጠር አድርጌ በዚህ መልኩ አድርሻችኋለሁ። ወደ ቀጣዩና ዋናው መረጃ ሳልፍ በዛሬው ዕለት የህወሓትና ኦነግ ጥምረት ሰራዊት ደብረ ብርሃንን ለመያዝ ማጥቃት መጀመሩ ታውቋል።
በተለያዩ አካባቢዎች ጥቃት የጀመረው የህዋትና የኦነግ ኃይል በተለይም ደግሞ በደብረ ሲና አካባቢ ሰፍሮ እንደሚገኝ ነው የታወቀው። ቀደም ብዬ እንደገለጽኩት የህዋት ኃይል በተለይ አሁን ላይ ኃይሉ ተሰባስፎ የሚገኘው በደብረ ሲና ብቻ አካባቢ እንደሆነ ታውቋል። ይህ ከተለያዩ አቅጣጫዎች መጥቶ ደብረ ሲና አካባቢ የሰፈረው የህዋትና የኦነግ ኃይል አቅሙን በማሰባሰብ ደብረ ሲናን በቅርብ ይዞ ከዛም ወደ ደብረ ብርሃን ለመገስገስ ነው ከባድ የሆነ ጥረት እያደረገ የሚገኘው ተብሏል። ኢትዮጵያ መከላከያ ሰራዊት መሳሪያውን አስረክቦ ፈርጥጧል የሚሉ የተለያዩ ውንጀላዎችም እየደረሱበት ይገኛል። የባዕደን መሪዎችም ወደ አዲስ አበባ ፈርጥጠዋል። የአማራ ፋኖና አርሶ አደሮች መከላከያ ለህዋት ኦነግ አስረክቦ በሸሸው ዘመናዊ መሳሪያዎች እየተደበደቡ ቢሆንም በሽምቅ ውጊያ ገጥመዋል ነው የተባለው። አሁን ላይ የህዋትና የኦነግ ኃይል ደብረ ሲናን ለመያዝ በሚያደርገው ትንቅንቅ የአማራ አርሶ አደሮች ሽምቅ ውጊያ ከባድ የሆነ አስተዋጽኦ እንዳለው ታውቋል። በመከላከያ ሰራዊት ውስጥ ግን ምን አይነት አሻጥር እንዳለ ባይታወቅም አሁንም የተለያዩ ከተሞችን በቀላሉን መልቀቁን ቀጥሏል ነው የተባለው። እንደሚታወቀው ካሁን በፊት እንግዲህ በቆቦ፣ በወልዲያ፣ በደሴ፣ በላሊበላና በመሳሰሉ የአማራ ክልል ከተሞች የመከላከያ ሰራዊት ከባድ መሳሪያዎችና ዘመናዊ መሳሪያዎችን ይዞ በቀላሉ ለህወሓት አስረክቦ ወደ ኋላ ማፈግፈግ መቀጠሉ ይታወቃል። አሁን ላይ በቀላሉ እነዚህ የህወሓት ኃይሎች ተቆጣጥረዋቸው የነበሩትን ከተሞች የአማራ ክልል ገበሬዎችና የፋኖ ኃይል መልሰው በቀላሉ በቁጥጥር ስር መዋል መቻላቸው እጅግ ግርምትን ፈጥሯል። የመከላከያ ሰራዊት በውስጡ ከባድ የሆነ አሻጥር እንዳለው ታውቋል። አሁን ላይ የመከላከያ ሰራዊት ጥሎት የወጣውን የደብረ ሲናንና የሸዋሮቢት ከተሞችን የአማራ ክልል ሽምቅ ተዋጊዎች ባላቸው ኋላ ቀር መሳሪያም ቢሆን ራሳቸውን እያስከበሩና እየተከላከሉ እንደሚገኙ ነው የተገለጸው። እንደ መከላከያ ዘመናዊ መሳሪያዎችን ቢታጠቁና ለአማራ ክልል ቀድሞ መንግስት ቢያስታጥቅ ኖሮ ይህ ሁሉ ውርደት በአማራ ህዝብና በኢትዮጵያ መንግስት ላይ አይደርስበትም ነበር ሲሉም የተለያዩ አካላት ይገልጻሉ። መንግስት ግን በአማራ ክልል ለሚገኙ የራሴ የሚላቸው ኃይሎች እንኳን ዘመናዊ መሳሪያዎችን ማስታጠቅ ፍራቻ እንዳለ ነው የተገለጸው። ምክንያቱ ደግሞ በቀላሉ ለፋኖ ኃይል ይደርሰውና መንግስትን በቀላሉ ይገለብጣሉ ብሎ ስለሚፈራ ለአማራ ክልል ማንኛውንም መሳሪያ ከመስጠት ተቆጥቧል። ይህም ትልቅ ዋጋ አስከፍሎታል ይላሉ ተንታኞች። ነገር ግን አሁን ላይ የአማራ ህዝብና የአማራ ሽምቅ ተዋጊዎች በራሳቸው ላይ የመጣባቸውን ከባድ ጦርነት ባላቸው ኋላ ቀር መሳሪያና ባገኙት መሳሪያ በመጠቀም ራሳቸውን ነጻ እያወጡ እንደሚገኙ ነው በትክክለኛ መረጃ የተረጋገጠው። በዚህም የተለያዩ ከተሞችን መልሰው በእጃቸው ማስገባት ጀምረዋል። የመከላከያ ሰራዊት ከወጣ በኋላ ራሳቸውን በራሳቸው መምራት ከጀመሩና ማደራጀት ከጀመሩ በኋላ በተለይም ደግሞ ራያ፣ ቆቦ፣ ወልዲያ፣ ደሴና ላሊበላ አካባቢዎችን እንዲሁም ደግሞ በዛሬው ሌሊት ከባድ ውጊያ እየተደረገበት ባደረው በጋሸና አካባቢም እንዲሁም መልሶ በቁጥጥር ስር እየዋሉ እንደሆነ ነው የተገለጸው። አሁን ላይ በአማራ ክልል ከተሞች ተፈናቅለውና ሰፍረው የነበሩ ማህበረሰቦች ተመልሰው ወደ ቀያቸው እየተመለሱ እንደሆነ ነው የተገለጸው። እነዚህ ተፈናቃዮች ወደ አካባቢዎች የተመለሱት የአማራ ሽምቅ ተዋጊዎች ራሳቸውን ነጻ ካወጡና የህወሓት ኃይሎች ኃይላቸውን እያጡ በማምጣታቸው ነው ተብሏል። በቆቦ፣ በወልዲያ፣ በጋሸና እንዲሁም በደሴና በኮምቦልቻ አካባቢ አሁን ላይ ህወሓት ኃይሉን እያጣ ያለውን ኃይል ግን ቀደም ብዬ እንደነገርኳችሁ ወደዚህ ወደ ደብረ ሲናና ደብረ ብርሃን አካባቢ እያስጠጋ እንደሚገኝ ነው የተገለጸው። ያለው ኃይል ሙሉ ህወሓት አሁን የሚገኘው በደብረ ሲና አካባቢ ብቻ መሆኑን አስረግጬ ልነግራችሁ ወዳለሁ። ከደብረ ብርሃን ጋር በተያያዘ አሁን ላይ ደብረ ብርሃን ምንም አይነት ተኩስም ሆነ በተለያዩ አካላት ቁጥጥር ስር የዋለ ነገር የለም። ደብረ ብርሃን ሰላም ነው። ስለዚህ በደብረ ብርሃን በኩል የተፈጠረ ነገር እንደሌለ በዚሁ መረጃው ላደርሳችሁ ወዳለሁ። የተከበራችሁ ተከታታዮች፣ የፕሮፓጋንዳው ጦርነት በጦር ግንባር ከሚካሄደው በላይ እየተስፋፋ በመሄድ ጦርነቱን ለማስቆም በሚደረጉ የሰላም ጥረቶች ላይ ተጽዕኖ እያሳደረ ነው። በኢትዮጵያ ሀገራችን በሚሊየን የሚቆጠር ገንዘብ ወጪ እየተደረገ የኢንተርኔት ሰራዊት አሰማርቶ በአጋጣሚ ፈጽሞ መሰረት የሌለው የሐሰት መረጃ በማስተላለፍ አንባቢ፣ አድማጭ፣ ተመልካቹ ትክክለኛ መረጃ እንዳያገኝ እንቅፋት ሆኖ ቀጥሏል። ጦርነት ከፈታው ወሬ የፈታው እንደሚባለው ሰዎች በተሳሳተ መረጃ ሰበብ
በጥላቻ ለበቀል ሲነሳሱ ለአደጋ ሲጋለጡ ከቤት ንብረታቸው ሲፈናቀሉ ሲሸበሩ ሲጨነቁ ግራ ሲጋቡ ማየት የተለመደ ሆኗል። እናንተም በአዲስ አበባና አካባቢው አሁን ላይ ኢንተርኔት ኑሮ ያዳመጣችሁ የምትገኙ ክብራን የአባይ ዩቲዩብ ተከታታዮች ከእንደዚህ አይነት ሐሰተኛ መረጃዎች ራሳችሁን አርቃችሁ ትክክለኛ መረጃዎችን ብቻ በመስማት ራሳችሁን ሳታሸብሩ እንድትቆዩ በዚሁ ጥሪ ለማስተላለፍ ወዳለሁ። ወደ ቀጣዩ መረጃ ይለፍ። ህዝብና መንግስት ተረባርበው ካልደረሱልን እንኳን እንስሳት እኛም በርሃብ አልቀናል፣ ቶሎ ህዝብና መንግስት ይደርስልን ሲሉ የቦረና ህብረተሰብ ጥሪ አቅርቧል። በቦረና ዞን በድርቅ በተመቱ አካባቢዎች በየቦታው የሞቱ እንስሳቶች ቅሪት፣ በህይወት ያሉትም በጣም ተዳክመው አጥንታቸው ከቆዳቸው ጋር ተጣብቆ ይታያል። ክቡራን ተከታታዮች እንግዲህ የቦረና ህዝብ አሁን መንግስት ካልደረሰልን በድርቅ እየተመታን ነው፣ እኛም ልናልቅ ነው ሲሉ ጥሪያቸውን አስተላልፈዋል። ፈጣሪ ምህረቱን ያወርድላቸው በዚሁ ለማለት እንወዳለን። ወደ ሌላኛው አጭር መረጃ ሳልፍ አሸባሪ ቡድን የከፈተውን ጦርነት ምክንያት አድርገው የራሳቸውን ፍላጎት ለማሳካት የሚፈልጉ አካላት ላይ በዛሬው ዕለት መንግስት ማስጠንቀቂያ ሰጥቷል። አሸባሪው የህወሓት ቡድን ኢትዮጵያን ለማፍረት የከፈተውን ጦርነት ምክንያት አድርገው የራሳቸውን ፍላጎት ለማሳካት የሚፈልጉ አካላት እንዳሉ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ኃላፊ ቢሌኒ ስዩም ነው በዛሬው ዕለት የገለጹት። የፕሬስ ኃላፊዋ ተቀማጭነቱን ደቡብ አፍሪካ ካደረገው ኒውስሩም አፍሪካ ከተሰኘው ሚዲያ ጋር ባደረጉት ቆይታ ነው በወቅታዊ የሀገሪቱ ጉዳዮች ዙሪያ ማብራሪያ የሰጡት። በገለጻቸውም የኢትዮጵያ መንግስት አሸባሪው የህወሓት ቡድን ሀገር ለማፍረስ ለከፈተው ጦርነት ምላሽ በመስጠት ላይ ይገኛል ብለዋል። በዚህ ወቅት ይህንን ግጭት በመጠቀም የራሳቸውን ፍላጎት ከግብ ለማድረስ በመንግስት ላይ ጫና ለማሳደር የሚሰሩ በርካታ የውጭ ተዋናዮች እንዳሉ ቢሌኒ ስዩም ተናግረዋል። በርካታ የሳተላይት ምስል መረጃዎችና ሌሎች ድጋፎችን ለአሸባሪ ቡድን የሚያቀብሉ አካላት እንዳሉ ከደህንነት ዘርፉ የሚደርሱ ተጨባጭ መረጃዎች ይጠቁማሉ ሲሉ ቢሌኒ ስዩም ጨምሮ የገለጹት። የተከበራችሁ ተከታታዮች እንግዲህ ለአሁን ያስኳቸው መረጃዎች እነዚህ ይመስላሉ። በሌሎች መረጃዎች ደግሞ ተመልሼ የምመጣ ይሆናል። አሁንም አዲስ ከሆናችሁ ቻናሉን ሰብስክራይብ ማድረግ እንዳትረሱ፣ አጠገቧ ደግሞ የደወል ምልክቷን ተጫኑ። ሀሳብ አስተያየታችሁን ኮሜንት ላይ አስቀምጡ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በቀጣይ እስከምንገናኝ ድረስ በያለንበት ሁሉ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሁላችን። በሰላም ቆዩን።